አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልነውን ሰበር ዜና ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ እየጋበዝን ወደ መረጃችን እንሸጋገራለን። የጠቅላላ ጉባኤው አባላት ውሳኔ በማሳለፍ አጠናቀዋል። በትናንትናው ዕለት የተጀመረው ጠቅላላ ጉባኤ ስብሰባ እየተዋከበም ቢሆን ውሳኔዎችን በማሳለፍ ተጠናቋል። በዚህም መሰረት የሚከተሉትን ውሳኔዎችን አሳልፏል። አንደኛም በኢትዮጵያ ሙስሊሞች ተቋማዊ ለውጥ የጋራ ኮሚቴ ተዘጋጅቶ በሚያዝያ 23 ቀን በሸራተኑ ጉባኤ ቀርቦ የነበረውን የመጅሊስ ረቂቅ መተዳደሪያ ደንብንና የዑለሞች የአንድነትና የትብብር ሰነድን አጽድቋል። ሁለተኛ የህዝበ ሙስሊሙ አንድነትን ለማናጋት በመንቀሳቀስ በተናጠል ደብዳቤዎችን በመጻፍ ህገወጥ ማህተምን በማስቀረጽና ህገወጥ እንቅስቃሴዎችን በማድረግ ለተቋሙ ውድቀት ምክንያት በመሆን የተገመገመው የተቋሙ ዋና ጸሐፊን ቃሲም ታጁዲንን በማንሳት ሀጅ ኑረዲን ደሊል ቀድሞ ወደ ነበረበት ዋና ጸሐፊነታቸው እንዲመለሱ ወስኗል። ሶስተኛም ለሌሎች የዑለማ ምክር ቤት አባላት ደግሞ ማስጠንቀቂያዎችን በመስጠትና ሌሎችን የተለያዩ ውሳኔዎችን በማሳለፍ ቃለ ጉባኤውን ተፈራርመው ማጠናቀቃቸው ታውቋል። ጠቅላላ ጉባኤው ያወጣውን መግለጫው ከፊል እናስደምጣችሁ። የመጅሊሱ በመከራ ውስጥም ቢሆን ምልአተ ጉባኤውን አሟልቶ ባደረገው ስብሰባ የሚከተሉትን ወሳኝ ነጥቦች አስረግጦ የአቋም መግለጫ አውጥቷል። አንደኛም እኛ የኢትዮጵያ እስልምና ጉዳዮች ጠቅላይ ጉባኤ አባላት በሸራተኑ ሚያዝያ 23 2011 ዓመተ ልደት የቀረቡትን ረቂቅ ሰነዶች ማለትም የዑለማ አንድነት ሰነድ ያለማሻሻያ እንዳለ እንዲሁም የመጅልስ መተዳደሪያ ደንብ ወይም ህገ መጅልስ ሰነድ በማሻሻያ በሙሉ ድምፅ አጽድቋል። ከዛሬ ጀምሮ ሰነዶቹ ጸድቀው ከፌዴራል እስከ ታችኛው የመጅልሱ እርከን ድረስ ተግባራዊ እንዲሆኑ ወስነናል። ለተፈጻሚነት ታቸውም ታትረን የምንሰራ መሆናችንን እናረጋግጣለን። ሁለተኛም ከጠቅላላ ጉባኤውና ከስራ አስፈጻሚው ስምምነት ውጭ በግለሰብ ወይም በጥቂት ግለሰቦች ወይም ቡድኖች ደረጃ የተወሰኑ ማንኛውም ከህግና አሰራር ውጭ የተወሰኑ ውሳኔዎችንና ስራዎችን ውድቅ አድርገናል፣ ተፈጻሚም አይሆንም። ሶስተኛም በጠቅላይ ምክር ቤቱ አንዳንድ አመራሮች ከህጋዊነትና ከኢስላማዊ ስነ ምግባር ባፈነገጠ መንገድ የኢትዮጵያ እስልምና ጉዳዮች የስራ አመራር ቦርድ አባላትን ማገድን እያወገዝን ውሳኔውን የእግድ ውሳኔው የማይጸና መሆኑን ወስነናል። አራተኛም በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤትም ሆነ በሌሎች እስላማዊ ተቋማት ውስጥ ለሚነሱ አለመግባባቶች መፍትሄ የሚያፈላልግ የግልግል ሸንጎ መቋቋሙንና ወደ ተግባር እንዲገባ ሁሉም ወገኖች ትብብር እንዲያደርጉ እንጠይቃለን። አምስተኛም በጠቅላላ ጉባኤው የሚወሰኑ ውሳኔዎች በሁሉም የኢትዮጵያ እስልምና ጉዳዮች ተቋማትና መስጅዶች ተፈጻሚነት ይኖራቸዋል። ውሳኔዎቹን በማያከብሩ በማይፈጽሙና በማያስፈጽሙ አካላትም ላይ አስፈላጊውን ሕጋዊ እርምጃ ይወሰዳል። ስድስተኛም በሸራተኑ ጉባኤ ተወስኖ እንዲተገበሩ ከተወሰኑ ወሳኝ የምክር ቤቱ ስራዎች መካከል የክልል መጅልሶች መዋቅር ማደራጀትና እስከ መሳጅዶች ማውረድ መሆኑ ይታወሳል። ሆኖም በአንዳንድ የጠቅላይ ምክር ቤቱ የበላይ አመራሮች ሸፍጥና አሻጥር ምክንያት አንዳንድ ክልሎች እስከ ዛሬ ድረስ ጊዜያዊ አዲስ የመጅልስ አመራሮችን ሳይመርጡ እንዲሁም አንዳንድ ክልላዊ መጅልሶች መዋቅራቸው እስከ መስጅድ ድረስ እንዳይወርድ ፍርድ መደረጉ የአደባባይ ሚስጥር ነው። በመሆኑም እኛ የጠቅላላ ጉባኤ አባላት አዲሱ ጊዜያዊ መጅልስ ያልተቋቋመባቸው ክልሎች 3 ወር ባልበለጠ ጊዜ ውስጥ እንዲቋቋምባቸውና መዋቅራቸው እስከ መስጅድ ያልደረሰባቸው ደግሞ እንዲደርስ ወስነናል። ይህን ውሳኔ ለማስፈጸምም ባለ ድርሻ አካላት አስፈላጊውን እገዛ እንዲያደርጉ እናሳስባለን። ሰባተኛም
የኢትዮጵያ እስልምና ጉዳዮች የመተዳደሪያ አዋጅን ለመተግበር የሚያስችሉ ደንቦችና መመሪያዎች ከሕግ ባለሙያዎችና ሌሎች ምሁራን ጋር በመተባበር እንዲዘጋጅ ወስነናል። ስምንተኛ የኢትዮጵያ እስልምና ጉዳዮች ጊዜያዊ መጅልስ ውስጥ በሕገ ወጥ መንገድ ሲሰሩ ለነበሩት ጥፋቶች ተጠያቂ በሆኑት አንዳንድ አመራሮች ላይ በሕግ አግባብ አስፈላጊውን የማስተካከያ እርምጃ መውሰዳችንን እናረጋግጣለን። ዘጠነኛ የሙስሊሙን ማህበረሰብ በብሔር በመዝሃብና በጥቃቅን ልዩነቶች ከፋፍሎ ለማዳከን ከውስጥና ከውጭ የሚደረጉትን አሻጥሮች እያወገዝን ሙስሊሙ ማህበረሰብ አንድነቱን እንዲያጠናክር በማሳሰብ ለተግባራዊነቱ ጠንክረን እንሰራለን። አስራ አንደኛ ሙስሊሙ ማህበረሰብ የኢትዮጵያ እስልምና አስረኛው ሙስሊሙ ማህበረሰብ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ወይም መጅልስ የጥቂት እናውቅልሃለን ባዮች ንብረትና ርስት ያለመሆኑን አውቆ ከሩቅ ተመልካችነቱን ትቶ በባለቤትነት ስሜት ተቋሙን እንዲያስከብር ጥሪያችንን እናቀርባለን። አስራ አንደኛም በውጭ ኦዲተር እየተመረመረውን የኦዲት ምርመራና የተዘጋጀውን የኦዲት ሪፖርት አጽድቀናል። አስፈላጊ ሆኖ ከተገኘም እንደገና በተመሰከረላቸው ኦዲተሮች እንዲመረመር እንፈቅዳለን። አስራ ሁለተኛም አሁን ያለው የእስልምና ጉዳዮች ጠቅላይ ምክር ቤት ሽግግር እንደመሆኑና አመራሩም ለስድስት ወር በጊዜያዊነት የተመረጠ ወይም የተሾመ በመሆኑ የሀገሪቱ የመንግስት ምርጫ በተደረገ ከሶስት ወራት ባልበለጠ ጊዜ ውስጥ ጠቅላላ ሀገራዊ የመጅልስ አመራር ምርጫ እንዲደረግ ወስነናል። አስራ ሶስተኛ በሚያዝያ 23 ቀን 2011 በሸራተን አዲስ በተደረገው ጉባኤ ላይ የፌዴራሉን የሽግግር መጅልስ እንዲመሩ ከተሰየሙት 26ቱ ዑለማዎች መካከል አብዛኛዎቹ በተለያየ ህጋዊ ባልሆነ አሰራርና ውሳኔ ምክንያት በአዲስ አበባ የስራ ቦታቸው እንዳይገኙ ወደ ተለያዩ ክልሎች መላካቸው ፍጹም አግባብ አለመሆኑን ጠቅላላ ጉባኤው ወስኗል። ከዚህ በኋላም በአዲስ አበባ የስራ ገበታቸው ተገኝተው ስራቸውን እንዲሰሩና የሚጠበቅባቸውን ኃላፊነትና የህዝብ አደራ እንዲወጡ ጠቅላላ ጉባኤው በአንድ ድምፅ ወስኗል። በግልጽ የምንነጋገርበት ጊዜ ላይ ደርሰናል ይለናል አፋሩ አክቲቪስት አሎ ያዬ። ሁሌ በእምነታችን ጉዳይ የመንግስት ይሁንታና ፍቃድ የምንጠይቅበት ምክንያት የለም። ከዚህ በኋላ መንግስት በህገ መንግስቱ የተጣለበትን ወሰን ከሙስሊሞች ጉዳይ እርቆ እጁን ሰብስቦ ማቆም አለበት። በህገ መንግስቱ በግልጽ መንግስትና ሃይማኖት የተለያዩ ናቸው ብሎ የተደነገገውን አዋጅ መንግስታችን ለመግዛት አልቻለም። በተቃራኒው ለዘመናት ሁሉን አቀፍ የሆነ ህዝበ ሙስሊሙን የሚወክል ተቋም እንዳይመሰረት መንግስት በህዝበ ሙስሊሞች ጉዳይ በቀጥታ እጁን በማስገባት ሲያጨናግፍ ኖሯል። ዛሬም ይህንኑ አምባገነናዊ ስርዓት ለማስቀጠል የመጅልስ ሀገር አቀፍ ጉባኤን ለማደናቀፍ እየጣረ ይገኛል። አሁን ግን በግልጽ የምንነጋገርበት ጊዜ ላይ ደርሰናል። ከእንግዲህ የመንግስት ጣልቃ ገብነት የሚያስተናግድ ሜዳ የለንም። ህዝበ ሙስሊሙ በነጻ መልኩ ሙስሊሞች የተቋማቸው ጉዳይ በራሳቸው እጅ ብቻ አድርገው በነጻነት አፋርን፣ ሶማሌን፣ ሀረርን፣ ትግራይን፣ ኦሮሚያን፣ አማራን፣ ቤኒሻንጉልን፣ ደቡብ፣ ጋምቤላና አዲስ አበባ፣ ድሬዳዋ ወዘተ ሙስሊሞች በአንድነት ሁሉንም ያቀፈ የህዝበ ሙስሊሞች ትክክለኛ የሚወክል ጠንካራ ተቋም እንዲመሰረትለት በእጅጉ ይፈልጋል። ለዚህ ድል ለመብቃት ህዝበ ሙስሊሙ የልጆቹን ደም ገብሯል። በሙስሊሞች ትግል ወደ ስልጣን የመጣው አሁን ላይ ስልጣን ላይ የሚገኘው ቡድን በእጅጉ ዋጋ ተከፍሎበት የመጣውን አንድ አንጃ የትናንቱን የአባቶቹን አፈናን ለማስቀጠል ዛሬም እያሴረ ይገኛል። ህዝበ ሙስሊሙ ወደ ኋላ ሳያፈገፍግ በአቋሙ ጸንቶ ከመንግስት አፈና ነጻ እየወጣ ሁሉም አቀፍ የሙስሊሞች ተቋም እስከሚቋቋም ድረስ ለእምነታችን፣ ለመብታችን ለምንከፍለው መስዋዕትነት የሚሳሳ እንደማይኖር በግልጽ ለመንግስት ልንገልጽለት ይገባል። ለዘመናት የታገልነው ህዝበ ሙስሊሙን በሰለፊያ፣ በወሃቢያ፣ በኢኽዋን ስም ታርጋ እየለጠፉ ህዝበ ሙስሊሙን አንገት ለማስደፋት የሚደረገው ጥረት ትናንት የታገልነው የተፋለምነው
በበዝባዥ የመንግስት አካሄድ ስለሆነ አሁንም የተለመደውን የአፋኝ ስርዓት ለውጥ መንግስት ስም እየተደራጀው ቡድን የሙስሊሞች መብት ለመርገጥ ህዝበ ሙስሊሙን በመከፋፈልና ሙስሊሙን እርስ በርሱ ለማባላት የሚያደርገው ሴራ ዛሬ ላይ ዋጋ የሚያስከፍለው መሆኑን በወጉ እየተረዳ አይመስልም። ስለሆነም መንግስት ከመጅሊስ ጉዳይ እጁን የማያወጣ ከሆነ በሀገር ሰላም መደፍስ ላይ ለሚደርሰው ችግር ተጠያቂው ራሱ በብልጽግና ፓርቲ የሚመራው አፋኙ መንግስት ነው። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን እየመስሉ ነበር። ስለተከታተላችሁን ከልብ እናመሰግናለን። ከመረጃዎቹ ጋር አብሬያችሁ ቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን ሰብስክራይብ ማድረጎን አይርሱ። እሺ ወጣ ሸኮ ሰፋ ሰነ ያውላችሁ ያውላችሁ አሁን ትላልቅ አባቶች እና ዑለማዎች ለክብር እንግድነት ለመክፈቻ የተጠራችሁ አላችሁ ነው እየተባላችሁ ያላችሁ። ሌሎች ደግሞ ጠቅላላ ጉባኤ የተባሉ ናቸው። የየክልሉ ሶስት ሰው እንዲሁም ዑለማ 26 ሰው ማለት ነው። ስለዚህ በእንግድነት እዚህ የተገኙት ውስን ናቸው እና የጠቅላላ ጉባኤ የየክልሉ ሶስት ሰው እና ከ26ቱ ዑለማ እና 7ቱ ቦርድ የሆነው ነው እና ሁላችሁም ደግመን ሁለቱንም ሰነዶች የዑለማ ሰነድ እና በቃችሁን እንስማ አስልከናል የምትሉ እጃችሁ አንስቶ አላሁ አክበር ተጠቅላላ እሺ፣ መልሱ። የማታሳቁ ካላችሁ እሺ፣ ወንድሜ ይደገም። ኡስታዝ ይደገም። የማታሳቁ አባላት ተጠቅላላ ጉባኤ ካላችሁ እጃችሁ ያሳያል። የላችሁም? እሺ፣ ድምጽ ታክቦ ካለ ድምጽ ታክቦ ወጣራው ይደረግልን። እሺ፣ ወጣራው ይደረግልን እየተባለ ነውና እስኪ አጽልቀና እንግዲህ የበፊቱ ከ26ቱ ወይም ከ33ቱ አሁን እዚህ የተገኙ 20 ሰዎች ይኸው ስማቸው እዚህ ተመዝግቦ ይገኛል። እናንተ የክልሉ ሶስት ሰዎች የመጣችሁን እንግዲህ ላይ ትሆናላችሁ። በሙሉ ድምፅ ሁለቱንም ሰነዶች አጽድቀናል ማለት ነው። እንግዳ እያሉ ነው። እንግዳ ያው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሁለት ትላንት ሰነዶች የማዚያ 29 እና 23 የቀረበ 9 ኮሚቴዎች 11 ወር ደግሞ ከውጭ ሀገር ሆነ ከሀገር ውስጥ እውቀት ያላቸው ሰዎች ሰብስቦ አዳብሮ አብስሎ ለኢትዮጵያ እስልምና ጉዳዮች ለወደፊት እንደ ህገ መጅልስ ያገለግላል ብሎ ያሉት በየቤታችሁ የሚገኝና ሁለት ዓመት ሙሉ ስታጠኑ የነበረ አዲስ አይደለም። ሁለት ዓመት ሙሉ ሁለቱንም ሰነዶች ስታጠኑ የነበረ ሁለቱ ሰነድ ነው አሁን እንግዲህ ያሳደግነው። ስለዚህ
እስኪ ደግምልን እየተባለ ስለሆነ አስርቀናል እናውቃለን አጥንተናል የምትሉት እጃችሁን አንዴ አይደለም ከዚህ ጋር አብረው የሌላ ሰነድ ግን ከነ አዎ አሳሰጋው ትክክል ነው ተሻሽሎም ቀረበ ስለሆነ ከነ ማሻሻያው አስርቀናል የምትሉ እጃችሁን አንዴ አሁን አላሁ አክበር الله اكبر الله اكبر مجلسوت انا صارتم يمرمر يقوي يمترو تجاچنا اندي اسايو انا صارتم يمترو يلا دمصتاكبو يلا باموروزن دمص ሰነዶቹ ሁለቱም ሰነዶች ጻድቋልና ወላጅንም ፈርመን ቀጣዩን አጀንዳ ኢንሻአላህ ነገ እንገራለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ወአለይኩም ሰላም ወራህመቱላህ። አላሁ አክበር። ያልፈረማቸው 26 ልንዛ አልተገኙ።